ሰላም ሰላም ውድኔ ተከበራችሁ የሃዋፕት ቤተሰቦች እንደናችሁልኝ ዛሬም በሌላ በአዲስ ቪዲዮ ተመልሰናል ማለት ነው ዛሬም የመጣውላችሁ አንድ አሪፍ ፕላትፎርም ስላለ እዛ ላይ አብረን ሪቪው እንድናደርግ ነው ማለት ነው ጋይሶችዬ ሶ እንግዲህ ለሃዋፕት ዩቲዩብ ቻናል አዲስ ከሆናችሁ እባካችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ ማለት ነው እንዲሁም የዛሬውን ቪዲዮ ሁላችሁም ላይክ ማድረጋችሁን አትርሱ እንዲሁም የተለያዩ ሶሻል ሚዲያዎች ላይ ሃዋፕትን መቀላቀላችሁን አትርሱ ማለት ነው አሁን ቀጥታ ወደ ዛሬው ቪዲዮ ስላችኋለሁ ማለት ነው እሺ ውድ የተከበራችሁ ቻናል ቤተሰቦች ዛሬም እንግዲህ ሮቦት ኪዩቲ የሚባል አሪፍ ዌብሳይት አለ ማለት ነው ይሄ ዌብሳይት እንግዲህ ስለተመዘገባችሁ ብቻ 10000 USDT ይሰጣችኋል ማለት ነው በጣም አሪፍ ፕላትፎርም ነው ማለት ነው ሊንኩ ዲስክሪፕሽን ላይ አለላችሁ ከዛ እንግዲህ ኢሜላችሁና ፓስወርዳችሁን በማስገባት ተመዘገባላችሁ ማለት ነው ከዛ ካስገባችሁ በኋላ እናንተ ሪጅስተር በሉ እኔ አካውንት ስላለኝ ወደ አካውንቴ ሎጊን አደርጋለሁ ማለት ነው እንደዚህ እንደምትመለከቱት ወደ አካውንቴ ያስገባልኛል ማለት ነው ሶ እንግዲህ ዌብሳይት ላይ ከዛ ስራዎች መጀመር ይችላልላችሁ ሶ ዌብሳይት ላይ እንግዲህ ሚኒመም ዊዝድሮዋል አንድ ዩኤስዲቲ እንደሆነና ሚኒመም ዊዝድሮዋል አማውንት 3 ዩኤስዲቲ ምናምን ይላችኋል ማለት ነው እንደምትመለከቱ የመጀመሪያው ቪአይፒ ለማግባት ከ10 ዩኤስዲቲ እስከ 100 ዩኤስዲቲ ከዛ 12% ወይም ደግሞ 12 እስከ 13 ዩኤስዲቲ እንደምትሰራሳያችኋል እኔ እንግዲህ ቻርጅ አድርጌ ነበር 10 ዩኤስዲቲ ማለት ነው ለክሪጀስ እንዳደረጋችሁ እዚህ ከኳንቲፋይ የምትለው በተን በመንካት ይሄንን ስታርት ነው ታርጉታላችሁ ማለት ነው የመጀመሪያውን እንደምትመለከቱት ኳሊፋይ እያደረጋችሁ ትሰራላችሁ ማለት ነው ሶ እንግዲህ ኳንቲፋይ እንዳደረጋችሁት የራሳችሁን የሆነ የተለያየ አማውንት ሰጣችኋል እኔ እንግዲህ 12 ዩኤስዲቲ ሰጥቶኛል እሱን በቀጥታ ዊዝድሮ አደርጋለሁ ማለት ነው ዊዝድሮ ለማድረግ እዚህ ጋር መጣና ዊዝድሮ የምትለው በተን አንድ ጊዜ በመንካት እዚህ ጋር ድሬሴን እዚህ ጋር ደግሞ 12 ዩኤስዲቲ ስለማውጣ 12 ዩኤስዲቲ ፓስወርድ እናስገብቼ ኮንፊርም ለዋለሁ ማለት ነው ሶ እንግዲህ ኮንፊርም ተናን በተን ክሊክ ስታደርጉት ወዲያውኑ ለአካውንታችሁ ዊዝድሮዋላችሁ ሰክሰስፉሊ እንደሆነ ይነግራችኋል ማለት ነው ሶ እናንተም በዚህ መንገድ ዩኤስዲቲ በየቀኑ መስራት ይችላልላችሁ እንዲሁም ደግሞ እዚህ ጋር ሆም ላይ የተለያዩ ሶሻል ሚዲያ ላይ ሼር እያደረጋችሁ ኢንቫይት ፍሬንድ እያደረጋችሁ በጣም አሪፍ ብር ስሩ ማለት ነው የዛሬው ቪዲዮ ይመስል ነበር ይመቻችሁ